በከንፈሩ ከሚወሰን ሰነፍ ይልቅ ያለ ነውር የሚድሃ ይሻላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። እግሩንም የሚያፈትን ከመንገድ ይስታል። የሰው ስንፍና መንገዱን ታጣምበታለች፣ ልቡም በእግዚአብሔር ላይ ይቆጣል። ባለጠግነት ብዙ ወዳጆች ይጀምራል፣ የድሃ ወዳጅ ግን ከእርሱ ይርቃል። ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰትም የሚናገር አያመልጥም። ብዙ ሰዎች ለጋሹን ያቆላምጣሉ፣ ስጦታ ለሚሰጥም ሁሉ ወዳጅ ነው። ብርሃን ሰው ወንድሞቹ ሁሉ ይጠሉታል፣ ይልቁንም ወዳጆቹ ከእርሱ ይርቃሉ። እነርሱንም በቃል ቢከተላቸው አንዳች አይረቡትም። ጥበብን የሚያገኝ ነፍሱን ይወዳል፣ ማስተዋልንም የሚጠብቅ መልካም ነገርን ያገኛል። ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰትም የሚናገር ይጠፋል። ለሰነፍ ከምጥልነት አይገባውም፣ ይልቁንም ባሪያ ባለቆች ላይ ይገዛ ዘንድ ሰውን ጠቢብ አእምሮ ከቁጣ ያዘገየዋል። ለበደለኛውም ይቅር ይል ዘንድ ክብር ይሆንለታል። እንደ አንበሳ ግሣት ለንጉሥ ቁጣ ነው፣ ሞገሱም በመስክ ላይ እንዳለ ጠል ነው። ሰነፍ ልጅ ለአባቱ ሐዘን ነው፣ ጠበኛም ሚስት እንደማያቋርጥ ነጠብጣብ ናት። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ተግባር መፍታት እንቅልፍን ታመጣለች፣ የታካችም ነፍስ ተራባለች። ትእዛዝን የሚጠብቅ ነፍሱን ይጠብቃል፣ መንገዱን ቸል የሚል ግን ይጠፋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ተስፋ ገና ሳለች ልጅን ገሰው፣ መሞቱንም አትሻ። ንዴተኛ ሰው ለጦ ይከፍላል፣ ብታድነውም ደግሞ ትጨምራል። ምክርን ስማ ተግሣጽንም ተቀበል፣ በፍታሜህ ጠቢብ ትሆን ዘንድ። በሰው ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። የሰው ቸርነት የእርሱ ፍሬ ነው፣ ከሐሰተኛ ባለጠጋም እውነተኛ ድሃ ይሻላል። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል። ክፉ ነገርም አያገኘውም። ታካች ሰው እጁን በወጭቱ ያጠልቃታል፣ ወደ አፉ ስንኳ አይመልሳትም። ረዘኛ ብትገርፈው አላዋቂ ብልሃተኛ ይሆናል፣ አስተዋይን ሰው ብትገሰሱ እውቀትን ያገኛል። አባቱን የሚያስከፋ እናቱንም የሚያሳድድና የሚያሳፍር ጎስቋላ ልጅ ነው። እጆይን ተግሣጽን ከሰማ በኋላ ከእውቀት ቃል መሳሳትን ተው። ወስላታ ምስክር በፍርድ ያፌዛል፣ የሕፃውን አፍ ክፋት ይውጣል። ለሚያፌዙ ሰዎች ፍርድ ተዘጋጅታለች፣ ለሰነፎችም ጀርባ በትር